ሂዩማን ራይትስ ዋች ዛሬ ሐሙስ ባወጣው ዓመታዊ ሪፖርቱ 2022 ዩክሬንን፣ ቻይናን እና አፍጋኒስታንን ጨምሮ በዓለም ዙሪያ የሰብአዊ መብት ቀውስ ውርጅብኝ የታየበት ዓመት ሆኖ አልፏል ብሏል። ኢትዮጵያን አስመልክቶ ባቀረበው ሪፖርቱ በሰሜን ኢትዮጵያ ለሁለት ዓመታት ጦርነት ያካሄዱት ተፋላሚ ወገኖች ባለፈው ህዳር ወር በአፍሪካ ህብረት በተመራ የሰላም ሂደት ከስምምነት መድረሳቸውን አትቷል። በጦርነቱ በሲቪሎች ላይ መጠነ ሰፊ ጉዳት መድረሱንም ገልጿል። የሂዩማን ራይትስ ዋች ተጠባባቂ ዋና ስራ አስኪያጅ ቲራና ሐሰን እንዲህ ብለዋል። Ensuring that there is accountability for the egregious crimes that ይህ ውጊያ የማቆም ስምምነት የተሳካ እንዲሆን ለምሳሌ ትግራይ ክልል ውስጥ ዘግናኝ ወንጀሎች የፈጸሙትን በተጠያቂነት መያዛቸውን ማረጋገጥ ወሳኝ ይሆናል። የመንግስቱ የጸጥታ ኃይሎችና ታጣቂ ቡድኖች በሌሎችም የኢትዮጵያ ክልሎች በተለይም በኦሮሚያ ከባድ የመብቶች ረገጣዎች ፈጽመዋል ሲል ሪፖርቱ አክሏል። አያይዞም ግጭቶች በሚካሄዱባቸው አካባቢዎች ባለስልጣናቱ በየጊዜው የቴሌኮሙኒኬሽን አገልግሎቶችን እንዳቋረጡ ጠቅሶ በትግራይ ክልል እንደ አውሮፓውያን አቆጣጠር ከ2021 ሰኔ ወር ጀምሮ የኢንተርኔትና የሌላ መገናኛ አገልግሎት ተቋርጦ መቆየቱን አትቷል። በበርካታ የሀገሪቱ አካባቢዎች ያለው ግጭትና አለመረጋጋት ላይ በተደረበው ድርቅ ከዓለም ከባድ የሰብአዊ ቀውሶች አንዱ የሆነውን የሀገሪቱን ሁኔታ አባብሶታል ብሏል። ባለፈው የአውሮፓ 2022 ከ20 ሚሊዮን በላይ ህዝብ ሰብአዊ ረድኤት ጠባቂ እንደሆነ ነው ሂዩማን ራይትስ ዋች በሪፖርቱ የገለጸው። በምዕራብ ኦሮሚያ በመንግስት ኃይሎችና በታጠቁ ቡድኖች መካከል በተካሄደው ውጊያ በሁሉም ወገኖች ከባድ የመብት ጥሰቶች እንደተፈጸሙ አብስቷል። ጋዜጠኞች፣ የሲቪል ማህበረሰብ ድርጅቶች አባላትና በአደባባይ ድምጻቸውን በማሰማት የሚታወቁ ግለሰቦችን በጠላትነት መመልከትና የመገደብ አያያዝ ከጊዜ ወደ ጊዜ እየተባባሰ መጥቷል ብሏል ሪፖርቱ። ኢትዮጵያን በሚመለከት የሰፈረው የሂዩማን ራይትስ ዋች ሪፖርት ሲቀጥል በሰሜን ኢትዮጵያው ጦርነት እንዲሁም በኦሮሚያ ተፋላሚዎቹ ወገኖች ዓለም አቀፍ ሕግ ጥሰት ለመፈጸማቸው ብዛት ያለው ማስረጃ ያለ ቢሆንም ባለፉትም ሆነ አሁንም በሚፈጸሙ ጥሰቶች ጉዳይ ተጠያቂነት እንዲኖር የሀገሪቱ መንግስት በቂ ጥረት እያደረገ አይደለም ካለ በኋላ ግልጽነትም የነጻ አካል ቁጥጥርም ይጎድለዋል ብሏል። የተመሳሳይ ጾታ ግንኙነቶች በሕግ የተከለከሉ መሆናቸውንና እስከ 15 ዓመት በሚደርስ እስራት እንደሚያስቀጡ በሪፖርቱ ተካቷል። የኢትዮጵያ መንግስት ለሂዩማን ራይትስ ዋች ሪፖርት ለጊዜው የሰጠው ምላሽ የለም። ምላሽ ለማግኘት እንሞክራለን። በሌላ በኩል በትግራይ ክልል በኢትዮጵያ መንግስትና በህወሓት መካከል ስምምነት ከተደረሰ በኋላ ዋና ከተማዋን መቀሌን ጨምሮ የስልክና የኢንተርኔት አገልግሎቶች በአንዳንድ ከተሞች መቀጠላቸውን ስንዘግብበት ቆይተናል። ኤርትራን በሚመለከት ደግሞ የኤርትራ መንግስት የሰዎችን የመናገር ሐሳብን በነጻነት የመግለጽና የማምለክ ነጻነት መገደቡን ቀጥሎበታል ያለው የሂዩማን ራይትስ ዋች ሪፖርት ሀገሪቱ በህዝብ ባልተመረጡት በአምባገነኑ በኢሳያስ አፈወርቂ አገዛዝ ስር ያለ ህግ፣ ያለ ገለልተኛ ሲቪል ማህበረሰብ ድርጅትና ያለ መገናኛ ብዙሃን እንዲሁም ያለ ገለልተኛ ፍርድ ቤት በመተዳደር ላይ ትገኛለች ሲል አትቷል። ኤርትራ አሁንም ከተባበሩት መንግስታት ድርጅትም ሆነ ከአፍሪካ ህብረት የመብት ጉዳይ አካላት ጋር ለመተባበር በእንቢተኝነቷ ቀጥላለች። የተባበሩት መንግስታት ድርጅቱን ራፖርተር አላስገባም ብላለች ሲል አክሏል። እንደ አውሮፓውያን አቆጣጠር በ2021 ታህሳስ ወር ላይ በኢትዮጵያ የትግራይ ክልል ጦርነት በሁሉም ወገኖች የተፈጸሙ ጥሰቶችን የሚያጣራ የሰብአዊ መብት ኤክስፐርቶች አካል እንዳይቋቋም ተቃውሞ አሰምታለች ሲል ሪፖርቱ አክሏል። ያለፈው ዓመት በዓለም ዙሪያ የመብት ጥሰት ውርጅብኝ የታየበት ሆኖ ማለፉን ሪፖርቱ አውስቷል። ለአብነት ዩክሬን፣ ቻይናንና አፍጋኒስታንን ጠቅሷቸዋል። ያም ሆኖ ለሰብአዊ መብቶች ከበሬታ የቆሙ አዳዲስ ተሟጋቾች ብቅ ያሉበት ዓመት እንደነበረም ገልጿል። ሩሲያ ዩክሬን ላይ ወረራ መክፈቷን ተከትሎ የዓለም ማህበረሰብ ሙሉ የሰብአዊ መብት ክትትል ስርዓት በመዘርጋት ስለሰራው ስራ ሊመሰገን ይገባል ብሏል ሪፖርቱ። የሂዩማን ራይትስ ዋች ተጠባባቂ ስራ አስኪያጇ ቲራና ሐሰን እንዲህ ብለዋል።
We saw immediate responses from the international community to mobilize around ዓለም አቀፉ ማህበረሰብ ቁልፍ በሆኑ የሰብአዊ መብት ጉዳዮች ዓለም አቀፍ የፍትህ ስርዓቶች መመስረትንና የጦር ወንጀሎች ማስረጃዎችን ማሰባሰብን ጨምሮ ድጋፉን ለመስጠት ፈጥኖ መንቀሳቀሱን አስተውለናል። የቻይናን የኢራንን እና የሚያንማርን ጨምሮ የተለያዩ ሀገሮችን የሰብአዊ መብት ረገጣዎች ያመቱን ይዞታ በዝርዝር ዘግቧል። ያየር ንብረት ለውጥ በአለም ዙሪያ በመሰረታዊ መብት ከበሬታ ላይ ያሳደረው አንደምታ እየጨመረ መምጣቱን ጠቅሷል ሪፖርቱ። መንግስታት መሰረታዊ መብት ከማክበር ጋር የማይጣጣሙ የኢንዱስትሪዎች አሰራሮችን የመቆጣጠር ህጋዊም ሞራላዊም ግዴታ አለባቸው ነው ያለው።